መቼም ሁላችንም በዚህ አልፈናል። ብዙዎቻችሁ ይህንን ህይወት አሳልፋችኋል። ሰዎች ድንገት ያልጠበቃችሁትን ነገር ሊያደርጉ ይችላሉ። ያላሰባችሁትን፣ የማትፈልጉትን፣ ልባችሁን የሚሰብረውን ነገር። እናንተ ግን ከነሱ ጋር ስለወደፊት አስባችሁ ይሆናል። የምትጠብቁትም ወደፊት አብሮ ለመኖር፣ ብዙ ለማድረግ፣ ቤተሰብ ስለመመስረት፣ ልጆች ስለመውለድ፣ ብቻ ብዙ ደስ የሚሉ ነገሮችን ጠብቃችሁ ይሆናል። በዚህ ምክንያት በዚህ ሁኔታ እንዲበቀላሉ ትተዋችሁ እንደሄዱ ተንበርክካችሁ ለተለመኗቸውም ትችላላችሁ። ወደ ህይወታችሁም ለመመለስ የምትችሉትን ሁሉ አድርጋችሁ ይሆናል። ልታደርጉም ትችላላችሁ። ብዙ ዋጋ ትከፍላላችሁ። እነሱ ግን ከመሄድ የሚገድባቸው ነገር አላገኙም። የእናንተ እንደዚህ መሆን ምንም ስሜት ላይሰጣችሁ ይችላል። በዚህ ሰዓት ታዲያ በአእምሯችሁ በጣም ብዙ ጥያቄዎች ይመላለሳሉ። እናንተም ከነዚህ ጥያቄዎች ለአንዱም መልስ መስጠት ወይም መልስ ማግኘት እንደማትችሉ ይሰማችኋል። በጣም ከባድ ነው። ስሜቱ አደገኛ ነው። የእናንተ እንባ ምንም ለውጥ አያመጣም። የእናንተ መጨነቅ፣ መሰቃየት በዚህ ሰዓት ትርጉም የለውም። የእናንተ መከፋት፣ የእናንተ ፍቅር፣ ያ ሁሉ እንክብካቤ በዚህ ሰዓት ትርጉም አልባ ነው። ውጤት የለውም። ያ ሁሉ መልካም ጊዜ፣ ያ ሁሉ የፍቅር ግንኙነት ለነሱ ጨዋታ ነበር። በዚህ ሰዓት እናንተም ህይወትን ማቆም ትፈልጋላችሁ። ምክንያቱም በዚህ ስሜት ውስጥ መኖር በጣም ከባድ ይሆንባችኋል። በተለይም ያንን ሰው ከህይወታችሁ አስወጥታችሁ ለመኖር የማይታሰብ ዳገት ይሆንባችኋል። አውቃለሁ፣ እንደዚህ አይነት የልብ መሰበር በጣም ከባድ ነው። አውቃለሁ፣ በዚህ ሁኔታ ውስጥ ቀና ብሎ መራመድ፣ ተረጋግቶ ማሰብ ከባድ ነው፣ የማይታሰብም ነው። ግን ይህን መቀበል ግድ ነው። ከነሱ ውጪ መኖርን መልመድ ግድ ነው። ምክንያቱም እነዚህ ሁሉ ትውስታዎች አንቺን ለረጅም ጊዜ እንዲቆጣጠሩ መፍቀድ የለብሽም። ያ ከሆነ ግን እነዚህ ስሜቶች ታዲያ በአንቺ ላይ መቆየት ከጀመሩ ህልምሽን ሁሉ ያጠፉታል፣ ይገድሉብሻል። ይሄ በጣም አደገኛ ነው። በጣም ከባድ ነገር ነው። ህመሙ ዘላለማዊ ነው። ነገር ግን ውዴ፣ ይህ የፍቅር ግንኙነት ፍጻሜ እንጂ የህይወት ፍጻሜ አይደለም። የህይወታችሁ ማብቂያ አድርጋችሁ መውሰድ የለባችሁም። አውቃለሁ፣ የፍቅር ግንኙነት በዚች ምድር ላይ በጣም አስፈላጊ ነገር ነው። ፍቅር በጣም የማይገኝ ነገር ነው። ውዱ ነገር ነው። የዓለም ማጣፈጫ ነው። በተለይ የሚወዱትን ሰው ደግሞ ማጣት ወይም የሌላ ሲሆን ማየት ህመሙ ከባድ ነው። አውቃለሁ። ግን አንቺ ራስሽን እንደ ተሸናፊ መቁጠር የለብሽም። በሰዎች ጥፋትና ስህተት ራስሽን መውቀስ፣ ራስሽን እንደ ተሸናፊ መቁጠር የለብሽም። ሰዎች ትተውሽ ስለሄዱ አላስፈላጊ ነኝ ብለሽ ማሰብ የለብሽም። ጥፋቱን ሁሉ ያንቺ ማድረግ፣ ሁሉንም ነገር ወደ ራስሽ መውሰድ የለብሽም። ራስሽን መውቀስ የለብሽም። ሐዘንሽንና ስብራትሽን ቀለል ማድረግ አለብሽ። ይህ እንዳይፈጠር የምትችይውን ሁሉ አድርገሻል። ግን ያ ሰው መልካም መሆን አልቻለም፣ መስተካከል አልቻለም፣ ጥሩ ሰው መሆን አልፈለገም። ይህ ደግሞ ያንቺ ድክመት ወይም ያንቺ ክፍተት አይደለም፣ የእሱ መጥፎ ባህሪ እንጂ። ስለዚህ ይህ ያንቺ ጥፋት አይደለም። ሰዎች በራሳቸው ድክመት፣ በራሳቸው የእምነት ማነስ እኛን ሊርቁን ይችላሉ፣ ልባችንን ሊሰብሩት ይችላሉ። አንቺ ግን ራስሽን መጠራጠር፣ ራስሽን መጥላት የለብሽም። አሁንም ቆንጆ ነሽ፣ አሁንም ቆንጆ ነኝ ብለሽ ማሰብ አለብሽ። ብዙ ስህተቶች ልንሰራ እንችላለን። ብዙ ስህተቶች ልትሰሪ ትችያለሽ። ደካማ ጎኖች ሊኖሩ ይችላሉ። ቢሆንም ግን አሁንም እንደ ቀድሞው በራስ መተማመንሽን ከፍ ማድረግ አለብሽ። ራስሽን የተሻለ ለማድረግ መስራት አለብሽ። ጠንካራ መሆን መቻል አለብሽ። ይህ የልብ ስብራት፣ ይህ መጥፎ አጋጣሚ ደካማ ሊያደርግሽ አይገባም። እንዲያንበረክክሽ፣ ራስሽን እንድትጥይ እንዲያደርግሽ መፍቀድ የለብሽም። እንዲያውም በተቃራኒው ጠንካራ መሆን አለብሽ።
በራስ መተማመንሽን መጨመር አለብሽ። እንደገና ውብ ለመሆን መሞከር አለብሽ። ይበልጥ ራስሽን መውደድ አለብሽ። ለራስሽ ጊዜ መስጠት አለብሽ። ነገሮችን መቀበል አለብሽ። ምክንያቱም ይህ ነው አንቺን ወደ ተሻለ ህይወት የሚያሻግርሽ። ለራስሽ ጊዜ መስጠት፣ ራስሽን መንከባከብ አለብሽ። ያኔ ስብራትሽን ለመጠገን ትሞክሪያለሽ፣ ትጠነክሪያለሽ፣ ለሌላ ፍቅርም ያሸጋግርሻል። ሁሉም ሰው ፍቅርን የራሱን ትርጓሜ ሰጠዋል። በተለያየ መንገድ ሲገልጸው እንመለከታለን። የተወሰኑት ሰዎች ከሆነ ሰው ጋር መሆን ወይም ለመሆን መፈለግ ወይም ለመሆን መሞከር ፍቅር ነው ይላሉ። የተወሰኑ ሰዎች ደግሞ ለዛ ሰው መኖር፣ ያለዛ ሰው መኖር አለመቻል ፍቅር ነው ይላሉ። አንዳንዶቹ ደግሞ አጠገባቸው የሌለን ሰው ማውራት ወይም ያንን ሰው መናፈቅ ፍቅር ነው ይላሉ። ሌሎች ደግሞ ለአንድ ሰው መጨነቅ ወይም ያንን ሰው መንከባከብ ፍቅር ነው ይላሉ። እውነታው ግን እነዚህ ሁሉ ፍቅር ናቸው ወይ የሚያስብል አይደለም። አንድን ሰው ለመጀመሪያ ጊዜ ስታዩት ዋው የሚያስብል ስሜት ከተሰማችሁ ያንን ሰው ወዳችሁታል ማለት ነው። ወይም ያ ሰው የሚስብ መልካም ቁመና አለው ማለት ነው። ወይም መልካም እይታ አለው። ያ ማለት ግን አንድ ጥሩ እይታ የሌለውን ሰው አይተን እንዳላየን እንደምናልፈው ማለት ነው። እናም አንድን ሰው አይታችሁ በውበቱ ከተማረካችሁ ይህ ፍቅር አይደለም፣ መማረክ ነው። ይህ ደግሞ ጊዜያዊ ስሜት ነው። እናንተም ብዙ ሰዎችን ማርካችሁ ሊሆን ይችላል። በተመሳሳይ በብዙ ሰዎች ልትማረኩም ትችላላችሁ። ያ ማለት ግን ሁሉንም ሰዎች አንድ ባንድ ታፈቅራላችሁ ማለት አይደለም። እናንተ በፈለጋችሁትና በመረጣችሁት ሰዓት ፍቅርን ልትጀምሩት ወይም ልትሰሩት አትችሉም ማለት ነው። ምክንያቱም ፍቅር የሆነ ሰዓት ራሱ ድንገት በእናንተ ውስጥ ማደግ የሚጀምር ነገር ነው። ያ ማለት አንድን ሰው ለእናንተ ለማድረግ የምታደርጉት ጫና በሙሉ ፍቅር አይደለም ማለት ነው። ወይም ደግሞ አንድን ሰው ከሌላ ለመንጠቅ የምናደርገው ጥረት ፍቅር እንዳልሆነ የሚያሳየን ነው። ታዲያ ፍቅር መማረክ ካልሆነ፣ መቀራረብ ካልሆነ ምን ሊሆን ይችላል? ፍቅር ማለት ከአንድ ሰው ጋር ስትሆኑ ሙሉ የመሆን ስሜት ሲሰማችሁ ነው። አንድን ሰው በሆነ አጋጣሚ ስታገኙት ልክ የእናንተ የሆነ ያህል እንደሚሰማችሁ ማለት ነው። ወይም ሌላ ሰው አድርጋችሁ አለማየት፣ አንዱ የሰውነት ክፍላችሁ ያህል መሰማት ሲጀምር ይሄ ፍቅር ነው። በተመሳሳይም ይህንን ስሜት ከዛ ሰው ማየት ትጀምራላችሁ። ፍቅር በዓለም ላይ ያለ ንጹህ ስሜት ነው። ሰዎች ፍቅርን ይሄ ነው ብለው ሊገልጹት ወይም ሊፈርጁት ይሞክራሉ። ግን ይሄ ነው ብለን የምንሰጠው ቀጥተኛ የሆነ አንድ መገለጫ የለውም። ፍቅር መጀመሪያ እናንተ ጋር ይሰማችኋል። ከዛም ያ ሰው ጋር በተመሳሳይ ይታያችኋል። ያ ሰው የእናንተ አንዱ የሰውነት ክፍላችሁ ያህል ይሰማችኋል። ከቀን ወደ ቀንም እየወደዳችሁ ትመጣላችሁ። ፍቅር እንደዚህ ነው። ከሆነ ሰው ጋር ለመሆን መፈለግ ፍቅር አይደለም። የዛን ሰው ደስታ መፈለግ ግን ፍቅር ነው። የዛን ሰው ምቾት መጠበቅ፣ የዛን ሰው ምቾት መፈለግ ግን ፍቅር ነው። ለዛ ሰው መጸለይ ፍቅር ነው። ያ ሰው ስኬታማ እንዲሆን መፈለግ፣ ስኬታማ እንዲሆን መጣር፣ ስኬታማ እንዲሆን ማገዝ ፍቅር ነው። ያ ሰው መጨረሻው ከእናንተ ጋርም ሆነ ወይም ዘመኑን ሙሉ ከእናንተ ጋር ሆነም አልሆነም ያንን ሰው በፍቅር ታከብሩታላችሁ። ያንን ሰው ምንም ይሁን ምንም ባለበት በማንነቱ ትወዱታላችሁ፣ ትቀበሉታላችሁ። ይሄ ነው ፍቅር። ያንን ሰው ማገዝ ትፈልጋላችሁ። ማገዝ ባትችሉም እንኳን ያ ሰው በሕይወቱ ውስጥ አንድ ነገር ሲጨምር፣ ከፍ ሲል ስታዩት ትደሰታላችሁ፣ ያስደስታችኋል። ይሄ ነው ፍቅር። ሰዎች ከስሜት መማር አለብን። እውነተኛ ማረፊያችን አንድ የሚሆነው በፍቅር ብቻ ነው። ታዲያ ይሄ ሁሉ ሕይወት ነው። ሰዎች ደግሞ ብዙ ነገሮችን እናሳልፋለን። በዚህም ውስጥ ሰዎች ጣፋጭ ወይም መራራ ትዝታዎችን ጥለውብን ይሄዳሉ፣ ያልፋሉ። ይህንን እንደ አንድ የሕይወታችን አጋጣሚ፣ እንደ አንድ የሕይወታችን ክፍል ቆጥረን ማለፍ አለብን። ነገር ግን ለሰዎች የመጥፎ ትዝታ ምክንያት ላለመሆን መጣር አለብን። ሁላችንም ብንሆን ስለ ፍቅር መጥፎ አስተሳሰብ መያዝ የለብንም።
ፍቅር ባለም ላይ ያለ በጣም ደስ የሚል ስሜት ነው። ለሁላችንም አንድ ቀን ይሄ እውነተኛ ፍቅር እንዲገጥመን እመኛለሁ። መልካም ጊዜ።